በቀድሚያም ማርስተ ዜና በኢትዮጵያ ቃለ ሕይወት ቤተክርስቲያን አዲስ አበባና አካባቢው ቀጠና ሐምሌ 2 ቀን 2015 ዓመተ ምህረት የምስጋና መርሃ ግብር አዘጋጀ። በኢትዮጵያ ቃለ ሕይወት ቤተክርስቲያን አዲስ አበባና አካባቢው ቀጠና የሙሉ ጊዜ አገልግሎት የጋራ ጊዜ አካሄዱ። ኤማውስ ኢትዮጵያ ርቀት ትምህርት ኮሌጅ ባራተኛ ዙነ ሰለጠናቸውን ተማሪዎች ሐምሌ 8 ቀን 2015 ዓመተ ምህረት አስመረቀ። ከሀገራዊ ጉዳዮች የግብርና ሚኒስቴርና ተጠሪ ተቋማት አመራሮችና ሰራተኞች በአንድ ጀንበር ከ500 ሚሊዮን በላይ ችግኝ ተከላ ያዘውን ግብ ለማሳካት ተከላ መካሄዱ ተነገረ። ባለፈው እሁድ ሐምሌ 9 ቀን 2015 ዓ.ም ምረት ከአዲስ አበባ በስተሰሜን በኦሮሚያ ክልል በደረሰ እጅግ አሰቃቂ የትራፊክ አደጋ የ13 ሰዎች ህይወት ማለፉ ተዘገበ። የውጭ ሀገር ዜናዎች በኡጋንዳ አንድ 22 ዓመት ወጣት ከእስልምና ወደ ክርስትና ሃይማኖት በመምጣቱ በመንደሩ ሰዎች መገደሉን ሞርኒንግ ስታር ኒውስ ዘግቧል። በዩናይትድ ስቴትስ አፍሮ አሜሪካውያን ከነጮች ይልቅ በተሻለ መንፈሳዊ ቆመና ላይ እንደሚገኙ አንድ ጥናት አመለከተ። ውድ የህይወት ቲቪ ተመልካቾቻችን በየሳምንቱ በኢሳት የሚቀርብላችሁ ዜና ህይወት ነው። ከዜናዎቹ ጋር አብራችሁን ቆዩ። እኔ ዳይት ጃራ ነኝ ከመላው የስቱዲዮ ባልደረቦቼ ጋር በመሆን። በቀድሚያም ቤተክርስቲያናችን የሆኑ ዜናዎችን እናቀርብላችኋለን። በኢትዮጵያ ቃለ ሕይወት ቤተክርስቲያን በአዲስ አበባና አካባቢው ቀጠና ሐምሌ 2 ቀን 2015 ዓመተ ምህረት የምስጋና መርሃ ግብር አዘጋጀ። በስቴ ኢዚ ሆቴል በተዘጋጀ በዚህ የምስጋና መርሃ ግብር ላይ የቀጠና መሪ አገልጋዮች፣ መጋቢያንና ተጋባዥ እንግዶች መታደማቸው ታውቃል። ቀጠናው ካለፈው ሚያዝያ ጀምሮ ሁለንተናዊ ታድሶ በመንፈስ ቅዱስ ኃይል በሚል ርዕስ ያዘጋጀውን የጾም የጸሎት የንስሐና ልዩ የወንጌል ስርጭት መርሃ ግብር በተሳካ ሁኔታ መጠናቀቁን ተከትሎ የሥራው ባለቤት የሆነውን እግዚአብሔርን ለማመስገን የመደረጉ ተገልጿል። እንደ ቀጠናው አመራሮች መግለጫ በዚሁ ልዩና የተቀናጀ መርሃ ግብር አማካኝነት በርካታ ሚሊዮኖች የክርስቶስን የምስራች ወንጌል የሰሙ ሲሆን በሺዎች የሚቆጠሩ ነፍሳት ደግሞ ወደ ጌታ መንግስት ተቀላቅለዋል። በተለይ ደግሞ ከሶስት ወራት በላይ የፈጀውን ይህን ሰፋ ያለ ልዩ ወንጌል ስርጭትና የጸሎት መርሃ ግብር በቅንጅት በመሩት 12 መጋቢያን መካከል ልዩ የመቀባበልና የመተናነጽ መንፈስ እንደነበረና ይህንን ያደረገውን ጌታ መንፈስ ቅዱስን ማመስገን እንደሚገባ በምስጋና ፕሮግራሙ ላይ ተገልጿል። ለዚህ ደግሞ የልብ ለውጥ የልጆችን ልብ ለአባቶች የአባቶችን ልጅ ለልጆች መስጠት የታደሰው መሰረቱ እሱ ነው። በዚሁ ልዩ የምስጋና ፕሮግራም ላይ አጠቃላይ ዝግጅቱን በገንዘብ፣ በጉልበት፣ በእውቀታቸው፣ በቁሳቁስ ለደገፉ ወገኖች በሙሉ ባርኮትና ክብሮት መስጠት ተገቢ በመሆኑ መድረኩ መዘጋጀቱን የቀጠናው አመራሮች በተለይ ለህይወት ቲቪ ተናግረዋል። በኢትዮጵያ ቃለ ህይወት በአዲስ አበባና አካባቢው ቀጠና የሙሉ ጊዜ አገልግሎት የጋራ ጊዜ አካሄዱ። ዝርዝሩን ሪፖርተራችን ጽጌረዳ አለሙ እንደሚከተለው ታቀርባለች። በአዲስ አበባና አካባቢው ቀጠና በላፍቶ ቃለ ህይወት ቤተክርስቲያን በተካሄደው በዚሁ የሙሉ ጊዜ አገልግሎት የምስጋና ፕሮግራም ላይ በርካታ መልእክቶች ተላልፈዋል። ፕሮግራሙ በመጋቢ እዮብ ወልደ ጻድቅ የተመራ ሲሆን በእለቱ የአጥቢያይቱ መዘምራን ህብረት በዝማሬ አገልግለዋል። በመቀጠልም የኮልፌ ቃለ ህይወት ቤተክርስቲያን ዋና መጋቢ ሆኑት ፓስተር መስፍን ሙሉጌታ ቃለ እግዚአብሔርን አካፍለዋል። የመካኒሳ አጥቢያ መጋቢ ፓስተር አላምረው ስለ ቃሉ ጌታን ካመሰገኑ በኋላም ወጣት ሄደን በሮሜ ምዕራፍ 12 ቁጥር 5 ላይ ባለው ቃል ላይ በመንተራስ የክርስቶስ አካል በሚደረስ ግጥም አቅርባለች። በመጨረሻም የአዲስ አበባና አካባቢው ቀጠና ዋና ጸሐፊ የሆኑት ፓስተር በለጠ መልእክቱን ካስተላለፉ በኋላ መርሃ ግብሩ በፓስተር ብስራት በቀለ የምስጋና የምክክርና የማሳሰቢያ መልእክት መቋጨቱ ታውቋል። ኤማውስ ኢትዮጵያ የርቀት ትምህርት ኮሌጅ ባራተኛ ዙር ያሰለጠናቸውን ተማሪዎች ሐምሌ 8 ቀን 2015 ዓመተ ምህረት ማስመረቁ ተገለጸ። ዝርዝሩን ሪፖርተራችን ጸጋዬ ወልደ ጊዮርጊስ እንደሚከተለው ያቀርባል። በለቱ መድረክ የመሩት መጋቢ በሰላሙ ባካሎ አጠቃላይ መርሃ ግብሩን በማስተዋወቅ ያገልግሎቱ ቦርድ አባል የሆኑት መጋቢ ተመስገን የመግቢያ ጸሎት እንዲያደርጉ ጋብዘዋል። የኤማውስ ኢትዮጵያ የርቀት ትምህርት ኮሌጅ ዳይሬክተር የሆኑት መጋቢ ደገፋ ሶዶሮ በበኩላቸው የግዕዝ ትምህርት ለርቀት ትምህርት ኮሌጁ እንደ አንድ ኮርስ ያስተዋወቁ በአብያተ ክርስቲያናት በማረሚያ ቤቶች አገልግሎቶች ጭምር ከፍተኛ አስተዋጽኦ አድርገዋል ያሏቸውን የአገልግሎቱ ቦርድ አባል የሆኑት አቶ ምንየለት ጌታውን ስላበረከቱት አስተዋጽኦ ምስጋናቸውን በማቅረብ የመግቢያ ንግግር እንዲያደርጉ ጋብዘዋል። አቶ ምንየለት የእግዚአብሔር በሰራት በዚህ ችለት ሐሴት ልናደርግ ይገባል በማለት አጠር ያለ ወቅታዊ መልእክት አስተላልፈዋል። እግዚአብሔር የሰራት ቀን ይህች ናት፣ ሐሴትን እናደርግ፣ በእርሷም ደስ ይበለን።
የሽብሸባ የህብረት መዘምራን ቡድን ያምልኮን ክፍል ጊዜ ከመሩ በኋላ የእግዚአብሔር ቃል ቀርቧል። የሂማውስ ኢትዮጵያ ርቀት ትምህርት ኮሌጅ ዳይሬክተር አስተባባሪ የሆኑት መጋቢ ለከፋሶ ዶሮ ንግግር አድርገዋል። በመቀጠል በኮሌጁ ዲን አማካኝነት ተመራቂ ተማሪዎች ካቀረቡ በኋላ የምረቃ ስነ ስርዓቱ ተካሂዷል። በመጨረሻም የኢትዮጵያ ቃለ የሰው ሀብት ንብረትና ሎጂስቲክ አስተዳደር መምሪያ የሆኑት አቶ ዳዊት ድቻ የቤተክርስቲያኒቱ መልእክት አስተላልፈዋል። ከዚህ በኋላ ለበትምህርት ብልጫ ውጤት ላመጡ ተማሪዎች ሽልማት ከቀረበ በኋላ የተመረቁ ተማሪዎች መልእክት ተላልፈዋል። በዚሁ የመርሃ ግብሩ ፍጻሜ ሆኗል። የግብርና ሚኒስቴርና ተጣሪ ተቋማት አመራሮችና ሰራተኞች በአንድ ጀምር ከ500 ሚሊዮን በላይ ችግኝ ተከላ ያዘውን ግብ ለማሳካት ተከላ መካሄዱ ተነገረ። ዝርዝሩን ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርባለች። አምሌ 10 ቀን 2015 ዓ.ም ምረት ከግብርና ሚኒስቴር ኦፊሻላዊ ድረገጽ ያገኘነው መረጃ እንደሚያስረዳው በዘንድሮ ዓመት የተያዘውን 6.5 ቢሊዮን ችግኝ ግብ ለማሳካት ከሚከናወኑ ተግባራት መካከል አንዱ የሆነው 500 ሚሊዮን ችግኝ በአንድ ጀምበር ተከላ በከፍተኛ የህዝብ ተሳትፎ እየተከናወነ ይገኛል። የግብርና ሚኒስቴርም ካስተባባሪነቱ ባሻገር አመራሮቹንና ሰራተኞቹን በአንድ ጀምበር ችግኝ ተከላ በአይሲቲ ፓርክ እያሳተፈ ይገኛል። የተፈጥሮ ሀብት ሚኒስቴር ዴታ አማካሪ አንተነ ፈቃዱ እንደገለጹት የግብርና ሚኒስቴር ድርብ ኃላፊነቱን ለመወጣት አመራሩና ሰራተኛው በፕሮግራሙ በርካታ ችግኞችን እየተከለ መሆኑን ተናግረዋል። ኢትዮጵያ የአየር ንብረት ለውጥን በመቋቋም አረንጓዴ ኢኮኖሚ ለመገንባት በመታደርገው ርብርብ የአረንጓዴ አሻራ ችግኝ ተከላ ትልቅ ድርሻ እንደሚያበረክት አማካሪው ገልጸዋል። ዛሬ የተከናወነ የሚገኘው የአንድ ጀምበር ችግኝ ተከላ ከግቡ ለማድረስ የሚኒስቴሩ አመራሮችና ሰራተኞች እየተሳተፉ ነው ብለዋል። የምግብ ዋስትና አማካሪ ወይዘሮ ሰይዳ ከድር በበኩላቸው ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ የአየር ንብረት ለውጥን ማስተካከል እንደሚገባና ለዚህ ደግሞ የአረንጓዴ አሻራ ትልቁን ድርሻ እንደሚይዝ ተናግረዋል። የአንድ ጀምበር ችግኝ ተከላ ከምንተክለው የችግኝ ቁጥር ባለፈ ትልቅ ለውጥን የሚፈጥር መሆኑን አማካሪዋ ገልጸው ከተከላው ጎን ለጎን ለችግኞች እንክብካቤ ማድረግ እንደሚገባም ተናግረዋል። አማካሪዋ አክለውም ለልጆች ሁለንተናዊ እድገት ልዩ እንክብካቤ እንደምናደርገው ሁሉ እየተተከሉ ላሉ ችግኞችም ሁላችንም አባቢው ለችግኞች እንክብካቤ ማድረግ አለብን ብለዋል። ባለፈው እሁድ ሐምሌ 9 ቀን 2015 ዓ.ም ከአዲስ አበባ በስተሰሜን በኦሮሚያ ክልል በደረሰ እጅግ አሰቃቂ የትራፊክ አደጋ የ13 ሰዎች ሕይወት ማለፉ ተገለጸ። ዝርዝሩን ሪፖርተራችን ጽጌሬዳ ለሙ እንደሚከተለው ታቀርባለች። ከአዲስ አበባ በስተሰሜን በኦሮሚያ ክልል ሰሜን ሸዋ ዞን ደጋሞ ወረዳ ወርቢ በመትባል ቦታ በደረሰው በዚህ እጅግ አሰቃቂ የትራፊክ አደጋ የ13 ሰዎች ህይወት ማለፉ ታውቋል። በአደጋው ህይወታቸው ካጡት 13 ሰዎች መካከል መምህርት አስመሬ ጎሳሙና አራት ልጆቻቸው ይገኙበታል። መምህርቷ የ18 የ15 እና የ8 የ1 አመት ልጆቻቸውን ይዘው ከአዲስ አበባ ወደ ጎሃጽዮን ቤተሰብ ጥየጋ እየተጓዙ የነበረ ሲሆን በአደጋው የእናትና የሁለት ልጆቻቸው ህይወት አልፏል። ለዚህ የትራፊክ አደጋ ምክንያት ቁልቁለት ቦታ ላይ ከባድ የጭነት መኪና በህዝብ ማመላለሻ ሚኒባስ ላይ ስለወጣበት መሆኑን በደገም ወረዳ ፖሊስ ጽፈት ቤት አስታውቋል። የፖሊስ ጽፈት ቤት ኢንስፔክተር ሽመልስ ቦሬሳ ከአደጋው በኋላ ባስተላለፉት መልእክት አደጋው ያደረሰው የጭነት ተሽከርካሪ ከአዲስ አበባ ወደ ባህር ዳር 500 ኩንታል የአፈር ማዳበሪያ ጭኖ ሲጓዝ የነበረ ሲሆን መኪናው ቁልቁለት ላይ ጥንቃቄ ጎደለ ሁኔታ ሲጓዝ ነበረ። ከባድ ተሽከርካሪው ቁልቁለት መንገድ ላይም ከቁጥጥር ውጪ ከሆነ በኋላ ሁለት መኪኖችን ገጭቶ በመጨረሻም የህዝብ ማመላለሻ ሚኒባስ ላይ ሙሉ በሙሉ ስለወጣበት በውስጡ የነበሩትን ሰዎች ለሞት ዳርጓል። የ13ቱ ሰዎች ወዲያው ህይወታቸው ሲያልፍ፣ ሌሎች 3 ሰዎች ደግሞ ከባድ የአካል ጉዳት ደርሶባቸው በኩዬ ሆስፒታል ህክምና እየተደረገላቸው ይገኛል። አደጋው የደረሰባቸው ሰዎች ሲጓዙበት የነበረው ሚኒባስ ሙሉ በሙሉ የወደመ ሲሆን፣ ሌሎች 3 ተሽከርካሪዎች ላይ ከባድ ጉዳት አጋጥሞታል ተብሏል። ኢንስፔክተሩ በመጨረሻም እንደተናገሩት 20 አመት ፖሊስ ሆኜ ሰርቻለሁ። እስካሁን በህይወት እንዲህ አይነት አሰቃቂ አደጋ አይቻላውቅም። የሰዎችን አስክሬን ማውጣት በራሱ እጅግ ሰጣጭ ነበር። በህዝብ ማመላለሻ ሚኒባስ ውስጥ ከነበሩት መካከል በህይወት የወጡት 2 ብቻ ናቸው። እነሱም ከባድ የአካል ጉዳት ደርሶባቸዋል። የአካባቢ መንገድ ጠመዝማዛና ቁልቁለታማ ከመሆኑም በላይ ወቅቱ ዝናባማ በመሆኑ ተሽከርካሪዎች በከፍተኛ ጥንቃቄ ማሽከርከር አለባቸው ብለዋል። ዘገባው የኢቢሲ አማርኛ ነው። በኡጋንዳ አንድ የ22 አመት ወጣት ከእስልምና ወደ ክርስትና ሃይማኖት በመምጣቱ በመንደሩ ሰዎች መገደሉን ሞርኒንግ ስታር ኒውስ ዘገበ።
በፖሊስ አገዛት ውስጥ የምትገኘው ካሳቡ በተባለች መንደር ውስጥ ወልዶ ያደገው አሚስ የተባለው ይወጣት ካን ሳምንት በፊት ጌታ ኢየሱስ ክርስቶስን እንደ ግላዳኙ በመቀበሉ በጽንፈኛ እስልምና እምነት ተከታዮች ተገድሏል ይላል ዘገባው። ይህ የ22 ዓመት ወጣት በደብቅ የክርስትናን መሰረታዊያን ማጥናት ከጀመረ 6 ወራት እንደሆነው የተነገረ ሲሆን ባለትዳርና የ3 ዓመት እድሜ ያለው ወንድ ልጅ አባት እንደነበረም ተነግሯል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ ያይንማኝ ሌሎች የክርስትና እምነት ተከታዮች ለሞርኒንግ ስታር ኒውስ እንደተናገሩት ከሳምንታት በፊት ወጣቱ ከገበያ ሲመለስ በእነዚህ ጽፈኞች ተይዞ ወደ እስልምና እንዲመለስ ማስጠንቀቂያ ተሰጥቶት እንደነበርና እርሱ ግን ወደ ኋላ እንደማይመለስ በመግለጽ በክርስትናው ለመጽናት መወሰኑን ነግሯቸው ነበር ብሏል። በወጣቱ ላይ የግድያ ዛቻና ማስፈራራት ያሳሰባት የአካባቢው አጥቢያ ቤተክርስቲያንም ወጣቱን በማስጠጋት ለሁለት ሳምንት በቀጠር ግቢው እንዲጠለል ካደረገችው በኋላ ከሁለት ወገኖች ጋር ገበያ ደርሶ ሲመለስ በጽንፈኛ እስልምና እምነት ተከታዮች መንገድ ተዘግቶበት እንዲቆም ተደርጓል። ከዚያ በኋላ ለግድያ ያዘጋጃቸውን ሁለት ረጃጅም ስለቶች በማውጣት አናቱ መሃል ፊቱና አንገቱ ላይ ከወጉት በኋላ የእጆቹና እግሮቹን አጥንቶች በመሰባበር ባሰቃቂ ሁኔታ እንደገደሉት ሞርኒንግ ስታር ኒውስ ዘግቧል። ይህንን የወጣቱን አሰቃቂ ግድያ ተከትሎ በርካታ ወገኖች በአለም ዙሪያ በስደት ውስጥ ለሚገኙ ክርስቲያኖች ጸሎት እንዲደረግ ጥሪያቸውን አስተላልፈዋል ይላል ዘገባው። በዩናይትድ ስቴትስ አፍሮ አሜሪካውያን ከነጮች ይልቅ በተሻለ መንፈሳዊ ቆመን ላይ እንደሚገኙ አንድ ጥናት አመለከተ። ዝርዝሩን ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርባለች። American Bible Society የተባለው አገር በቀል ክርስቲያናዊ ድርጅት ለ2761 ሰዎች ቃለ መጠይቅ አቅርቦ ባሰባሰበው መረጃ ላይ ተመርኩዞ ባለፈው ሳምንት ማክሰኞ ላይ ይፋ ባደረገው የጥናት ውጤት ከነጭ አሜሪካውያን ይልቅ የአፍሪካ ዝርያ ያላቸው ክርስቲያኖች መጽሐፍ ቅዱስን ከማጥናትና መንፈሳዊ ፕሮግራሞችን ከመካፈል አንጻር አፍሮ በተሻለ መንፈሳዊ ቁመና ላይ ይገኛሉ። እንደ ጥናቱ ውጤት እነዚህ የአፍሪካ ዝርያ ያላቸው ጥቁር አሜሪካውያን በያ ስበወር አንድ ጊዜ እንኳን ቢሆን ከቤተ ክርስቲያን አይቀሩም። ጥናቱ ትኩረት የሰጠው ነጭና ጥቁር አሜሪካውያን ለምን ያህል ጊዜ አዘውትረው መጽሐፍ ቅዱሳቸውን እንደሚያጠኑና ወደ ቤተ ክርስቲያን በመሄድ ከቅዱሳን ጋር ህብረት እንደሚያደርጉ በማጣራት ላይ ነበር ተብሏል። በጥናቱ ላይ ተሳታፊ የነበሩትና የኢቢኤስ ቺፍ ሚኒስቴር ኦፊሰር የሆኑት ሚስተር ጆን ፉከር ለክርስቲያን ፖስት እንደተናገሩት በእርግጥ ጥቁር አሜሪካውያን በተለይ ደግሞ የአፍሪካ ዝርያና መሰረት ያላቸው ጥቁሮች ከነጭ አሜሪካውያን ክርስቲያኖች ይልቅ በተሻለ መንፈሳዊ ጤንነትና ክርስቲያናዊ ቁመና ላይ ይገኛሉ። ይህንን ለማመልከት ያስደፈረኝ ደግሞ 44 ከመቶ አፍሮ አሜሪካውያን ቢያንስ በወር አንድ ጊዜ ወደ ቤተ ክርስቲያን በመሄድ ከቅዱሳን ጋር ህብረት የሚያደርጉና ጌታን የሚያመልኩ ሲሆን 59 ከመቶ ጥቁሮች ደግሞ ምንም እንኳን ወደ ቤተ ክርስቲያን ባይሄዱም በቤታቸው ተቀምጠው መጽሐፍ ቅዱሳቸውን የሚያጠኑ መሆናቸው ነው ብለዋል ቺፍ ኦፊሰሩ። ዘገባው የክርስቲያን ፖስት ነው። በዚህ ሳምንት እንግርት ከፈጠሩ ዜናዎች ይህ ሴት ኒራኮ ሃታጋሚ የምትባል የ51 ዓመት ጎልማሳ ነች። ከርዕሰ መዲናዋ ከቶኪዮ በስተምስራቅ ትኖራለች። ታዲያ ባለፉት 3 ዓመታት ብቻ 2761 ጊዜ ሐሰተኛ የድንገተኛ ጥሪዎችን በመደወል ፖሊሶችን ስታሸብር ኖራለች ይላል ዘገባው። ይባስ ብላ በሌለ ሰዓት የሳት አደጋ ሰራተኞችን በማጭበርበር በልማደኛ ሐሰተኛ የስልክ ጥሪዋ በባዶ ሜዳ በሰላም ሀገር አሯሯጣቸዋለች። አንዴ በተንቀሳቃሽ ስልኳ በሌላ ጊዜ ደግሞ ሌሎች መንገዶችን በመጠቀም ባለፉት 2 ዓመታት ከ9 ወራት ብቻ በፈጣሪ ስልክ ጥሪዎቿ የቶኪዮ ከተማና አካባቢውን ስታሸብር ካርማል። የኋላ ኋላ በክትትል በፖሊስ ቁጥጥር ስር ውላ ለምን ተብላ ስትጠየቅ እኔ ብቻኛ ነኝ፣ ብቻዬን መተከዝ በራሱ ወደ መደበት ስሜት ከቶኛል። የሆነ የሚያዳምጠኝና መልስ የሚሰጠኝ አካል ሳስብ ከጃፓን ፖሊስ የተሻለ አካል አላገኘሁም ስትል መልስ ሰጥታለች። ምላሿን በአግራሞት ያዳመጠው ፖሊስ ግን ላንቺ የሚገባሽ በጥሞና መደመጥ ሳይሆን ካቴና ነው ሲል እጆቿን ቀፍድዶ ዘብጥ ይያልኳት። ውድ የህይወት ቲቪ ተመልካቾቻችን ከዜናዎቹ ጋር አብራችሁ የነበርኩት እኔ ዳዊት ጃራ ነኝ ከመላው ስቱዲዮ ባለሙያዎች ጋር በመሆን። ማንኛውም አይነት የዜና ጥቆማ ወይንም አስተያየት ካላችሁ ከስር በሚተመለከቷቸው ስልክ ቁጥሮች ልታደርሱን ትችላላችሁ። እስከ ሳምንት መልካም ሳምንት።